ማለት ዱአ ማረግ አይታን ወይ ስለብታክ ማለት ፈርድ ሶላት ወይ ለምን ፈርድ ሶላት ወይንም ዋጅብ ሶላቶችን ሰግዳችሁ እንደጨረሳችሁ ወዲያው ዚክር አድርጉ ነው የተባለው። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን አለ? ወኢዛ ቀደይቱም ሶላ ፈዝክሩላህ አለ። ሶላትን ሰግዳችሁ ባጠናቀቃችሁም ጊዜ ዚክር አድርጉ ብሎናል። ነቢያችን ሰለላሁ ዐለይሂ ወሰለምም ዚክር ነበር የሚያደርጉት ከዋጅብ ሶላቶች በኋላ ልዝ ነው። አንድ ሀዲስ ላይ ምን አሉ? መን ሰበሐ አላህ ተዓላ ሰላሰን ወሰላሲን ወከበረ አላህ ሰላሰን ወሰላሲን ወሐሚደ አላህ ሰላሰን ወሰላሲን فتلك تسعة وتسعون وتمام البيع قوله لا إله إلا الله وحده لا شريك له له الملك وله الحمد هو على كل شيء قدر غفر له ما تقدم من ذنبه كواجب صلاة أسبوع على آل من سبح الله تعالى دبر كل صلاة مكتوبة بديتها كتدرقوا كواجب صلاة أسبوع على ثلاثة سوس جزية سبحان الله يعلم ثلاثة سوس جزية الحمد لله يعلم ثلاثة سوس جزية الله أكبر يعلم نزيه زدنا زدنا سيهونه ما تنيا رقمه لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير يهني على سو يالله هاتياته كله يمار لتالا كذلك حديث من ترد الله واجب صلاته بهالا ذكر وشن مالت ان دالة بنت رد الله قبطة شاء الله رلا نزينا ذكار وشك حالاته بهالا قل دعا ما درب تشل الله قريب عندهم لقمو كسنة صلاته بهالا كسنة صلاته بهالا دعا ما درب تشل الله قريب أش واجب صلاته بهالا قل مجمرة ذكر نو مالت يالله كذكر بهالا ፊት ማበስ አያስፈልግም። ሼክ አልባኒ የተባሉ ታላቅ ዓሊም ምን አሉ? አንድም ሶሒህ ሐዲስ አልመጣም አለ። ዱዓ ካደረጋችሁ በኋላ በእጃችሁ ፊታችሁን አብሱ የሚል አለ። እዚህ ኸላስ ዱዓ አደረጋችሁ አሚን አላችሁ አይደለ? አውረዱት እጃችሁን። ዱዓው አይተንም እሺ፣ ሄዷል ከአላህ ስብሓነ ወተዓላ ዘንድ። አሻንጉሊት እንዴት ይታያል? ባይስለ አይቻልም። ሩህ ያላቸው ነገራቶች ከሆኑ ያ ማለት ለምሳሌ የሰው አሻንጉሊት እንዲሁም የእንስሳቶች አሻንጉሊት ምናምን አይቻልም። እሱ ከጨረሰ በኋላ ቅራ፣ ልክ እሱ ከጨረሰ በኋላ ዝም በሚልባት የተወሰነች ጊዜ አለች አይደል? በዚያች ጊዜ ፈጠን ብለህ ቅራ። አሜን። እሺ አለይኩም ሰላም። ሰላም ነው? አልሐምዱሊላህ። ረመዳን ሙባረክ። ሁሱ ሲህ የተደረገበት ሰው ምን ማድረግ አለበት? ሩኳ ማስቀረት። ሶላት ሰግዶስ እጅ ወደ ላይ በዱአ ማድረግ ይቻላል? ሰግዶ ካበት ይቻላል? ችግር የለም። አስሩና ዝሁርን ድምፅን ከፍ አድርጎ መቅራት ሳ አይቻልም። كان النبي صلى الله عليه وسلم يسر بالقراءة الظهر والعصر من الحديث عنه. النبي صلى الله عليه وسلم ظهرنا عصرا سكروا ልብቅ አድርገው ነበር። ሀጅ ይቸኩር ነበር። እሺ፣ አይ ፈጅር ሱና አንዱ መስጊድ ያኔ ሙታአኸር ነው የሚሰግደው። ሱና ሳሰግድ ይህንኛው ሌሎቹ አዛን ኢቃም ይላሉ እና ይህን አንዱ መስጊድ ቾዬ የተአኸር ሱና ብሰግድ ምን ችግር አለው? ይህንኛውን ተከትዬ ማለት ነው። የሚታፈረው ቤትሽ ነው የምትሰግጀው አይደለ? አዎ። ስለዚህ
ልክ የአዛን ድምፅ ስትሰሚ የትኛውም ቢሆን የትም ሱና ሶላት ስገጂ እና ከዚያ በኋላ ደግሞ ዋጅብ ስገጂ። ኢቃም እንግዲህ ይቻላል። ችግር የለውም። ቤታችሁ ስለሆነ እናንተ የምትሰግዱት እና ረካቴን ብዙ ደቂቃ ይዞ ሰገድ አድርገሽ እዚያ በኋላ ደግሞ ዋጅቡ ሰግድ። አይ ዋጅቡን ብቻ ነው የምሰግደው ካልሽን ትችያለሽ። ኢድን በሰዑድ ጠርተናሀ መካና ጅዳ መልካም ክስ በአላህ ስለ ዊትር ሶላት ንገረን ይላል። ዊትር ሶላት ከኢሻ በኋላ እስከ ሱብሒ ድረስ ባለው ጊዜ የሚሰገድ ሶላት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዊትር ሶላት እንዲህ ብለዋል፣ አውትሩ ቀብለ አን ቱስቢሑ ብለዋል። ወፊ ሪዋየትን ኡኽራ አውትሩ ቀብለ አን ተናሙ አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከመንጋቱ በፊት ወይንም ሱብሒ ከመድረሱ በፊት ዊትርን ስገዱ ብለዋል። ወይንም እንቅልፋቸውን ከመተኛታቸው በፊት ዊትርን ሰግዳቸው ተኙ ብለዋል። የዘኑ አርል። ስለዚህ ዊትርን መስገድ በጣም ተወዳጅ የሆነ ተግባር ነው። ነቢያችን ሰለላሁ ዐለይሂ ወሰለም በርካታ ቦታ ላይ መክረዋል። ያ ሌላ ሀዲስ ላይ ምን አሉ? አውቲሩ ያ አህለል ቁርአን አሉ፣ እናንተ የቁርአን ቤተሰቦች ሆይ ዊትርን ስገዱ ብለዋል። የቁርአን ቤተሰብ የሚባሉት ማን ናቸው? አጠቃላይ ማንኛውም ሙስሊም ማለት ነው። ግልጽ ነው አይደለም? ሁሉም የቁርአን ተከታይ ነው አይደለ? ስለዚህ የቁርአን ቤተሰቦች ሆይ ዊትርን ስገዱ ብለዋል። ዊትር ሶላት ዝቅተኛው አንድ ረክዓ ነው። ከፍተኛ ነቢያችን ሰለላሁ ዐለይሂ ወሰለም እስከ 11 ድረስ ይሰግዱ ነበር። ዊትር ማለት ትርጉሙ ነጠላ ማለት ነው። ነጠላ ቁጥርን የያዙ የሶላት አይነቶች፣ ለምሳሌ አንድ ረክዓ ከዒሻ በኋላ እስከ ሱብሂ ድረስ ባለው ጊዜ ነው የምትሰግዱት። እንቅልፍ ይመጣኛል መጨረሻ ላይ ለመስገድ ያለ ሰው ወዲያው ከዒሻ በኋላ መስገድ ይችላል። ካልሆነ ግን በላጩ ልክ ሱብሂ ሊደርስ አካባቢ የምትሰግዱ ነው። እሺ። እና አንድ ረካ ብቻ መስገድ ትችላላችሁ። አንድ ረካ ብቻ መስገድ ትችላላችሁ፣ ወይንም ሶስት ረካ መስገድ ትችላላችሁ። ሶስቱን ረካ ስትሰግዱ እንዴት ነው? ሁለቱን ትሰግዱና ታሰላምታላችሁ። ከዚያ ቆማችሁ አንዷን ለብቻ ትሰግዳላችሁ። ወይንም ደግሞ ሶስቱንም በተከታታይ ትሰግዱና መጨረሻ ላይ በአንድ ተህያ ትዘጋላችሁ። በዚህ መሰረት ትችላላችሁ። እሺ። አይ ከዚያም በላይ እንጨምራለን ካላችሁ ሁለት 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 ታደርጉና መጨረሻ ላይ አንድ ትጨምራላችሁ። እሺ። እርሷ ዊትር ታደርገዋለች ሶላቱን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሁሉ የሚሰግዱት 11 ረክዓ ነበር። ና ይሄን ይመስላል። ማካነ ነቢ ሰለላሁ ዐለይሂ ወሰለም የዚዱ ዐላ ኢሕደ ዐሸር ረክዓት ፊ ረመዳን ወፊ ገይር ረመዳን አለች እናታችን አይሻ። ነቢ ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳንም ውጭ የሌሊት ሶላትን ከአስራ አንድ ረክዓ በላይ ጨምረው አያውቁም ብላለች። አስራ አንድ ረክዓ ነበር የሚሰግዱት። ነገር ግን የእርሳቸው ሶላት አስተጋገድ ፈላ ተስአል አን ጡሊሂነ አለች እናታችን አይሻ። ስለ እርዘመታቸው ግን እንዳትጠይቃሉ። ፈላ ተስአል አን ሁስኒሂነ ስለ ማማራቸውም እንዳትጠይቃሉች። ስብሓናላ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ረጅም ነበር ሶላታቸው። ወካነ የቁሙ ሚን ሌይል ሐታ ተተፈጠረ ቀደማሁ አለች እናታችን አይሻ። ነቢይ ሙሐመድ የሌሊት ሶላትን ሲሰግዱ እግራቸው ሊሰነጠቅ እስኪደርስ ድረስ ይቆሙ ነበር አለች። ስብሓናላ እግራቸው ሊሰነጠቅ እስኪደርስ ድረስ ይሰግዱ ነበር። እንደኛ ጠቅ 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 አድርጎ መሄድ አለ። እናታችን አይሻ አንዲት የቁርአን አንቀጽ እየቀራች ሌሊቱን ሙሉ እንዳደረች ታውቃላችሁ። ወከዛሊከ ነቢ ሰለላሁ ዐለይሂ ወሰለም ልክ እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ኢን ቱዓዚብሁም ፈኢነሁም ዒባዱክ ወኢን ተግፊር ለሁም ፈኢነከ አንተ ልዐዚዙ ልሐኪም የሚለው ነው ይብላ። እናታችን አይሻ በጣም አዋቂ ነበረች። ወላይ ሰሃቦች በሆነ ጉዳይ ተጋጭተው የሆነ ፈትዋ ለመጠየቅ ወደ እርሷ ዘንድ ይሄዱ ነበር። ኑ አይሻ ጋር እንሂድ። ካነት አቂላ በቂሃ በጣም አስተዋይ ነበረች፣ አዋቂ ነበረች። እጅግ በጣም ብልህ ነበረች። እሺ። ዙህሪ የተባለው ታላቁ ዓሊም ምን አለ? ለው ጁሚዐ ዒልሙ ዓኢሻ ወዒልም በቂየት ዘውጃት ነቢ ሰለላሁ ዐለይሂ ወሰለም ወዒልሙ ኒሳኢ ሃዚሂ አልኡማ ለረጀሐ ዒልሙ ዓኢሻ ዐላ
ኩል ሀውላ አው ከማ ቃል ረሒመሁላህ ተዓላ። ምን አለ ዙህሪ የተባለው ታላቅ ዓሊም፣ የዓኢሻ እውቀትና አጠቃላይ ሁሉም የነቢያችን ሰለላሁ ዓለይሂ ወሰለም ሚስቶች እውቀት እንዲሁም የዚች ኡማ ሴቶች ሁሉ እውቀት ቢሰበሰብ ከዓኢሻ ጋር ቢወዳደር የዓኢሻን ምንም አይደርስም ነው ብለዋል። እጅግ በጣም ዓሊም ነበረች። ይህን ሁሉ እውቀቷን ለዚህ ኡማ አካፍላለች። ከይፈላ ወህየ ዘውጀት ነቢይ ዓለይሂ ሰላቱ ወሰላም። ነቢያችን ሰለላሁ ዓለይሂ ወሰለም ስለ ዓኢሻ ሲናገሩ ምን አሉ? ዓኢሻ ዘውጀቲ ፊል ጀና፣ ዓኢሻ በጀነትም ውስጥ ሚስቴ ነች ብለዋል። የጀነት መሆኗ ተመስክሮላታል።